ሰላም ሰላም ጤና ይስጥልን ለተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ እለታዊ የመረጃ ቅኝታችን እናው ተጀመረ። በእለታዊ መረጃ ጥንቅራችን አንድ ጉዳይ እንመለከታለን። ትላንት ሰኔ 15 ቀን 2013 ዓ.ም ተመረጥ በትግራይ ክልል እጅግ ከፍተኛው ውጊያ መካሄዱ ታውቋል። በዚህ ውጊያ ዙሪያ በርካታ መረጃዎች እየወጡ ቢሆንም የኢትዮጵያ ሀገረ መከላከያ ሰራዊት ግን አዲግራት ከተማን ለመቆጣጠር ከዚህ ባለፈ መከላከያ ከተማዋን ለቀጽበት ለቆቦጣበት ጊዜ ባንኮችን ለመዝረፍና በከተማ ሽብር ለመፍጠር ያለመ የህዋት የሽፍታ እንቅስቃሴ እንደነበር ይፋ አድርጓል። ከዚህ ባለፈ የህዋት ታጣቂዎችና ወታደራዊ መሪዎች ደግሞ በትግራይ ክልል አንዳንድ ከተሞችን መቆጣጠር ጀምረናል ብለዋል። እነቱ የቱጋ ነው? በተከታይ መረጃ ቅኝታችን የምናካፍላችሁናል። በተምቤን በጀነራል ምግብ ኃይለ የሚመራው የህዋት የአማጺ ቡድን ሙሉ በሙሉ ስለመደምሰሱም ተሰምቷል። ይህንንም ጉዳይ በተከታዩ የመረጃ ቅኝታችን የምንመለከት ይሆናል። እንድታረምጡን የሸገር ታይምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር ያደረጋችሁ አዳዲስ መረጃዎችን ትኩስ ትኩስ ሆኖ ልዩ ልዩ ዜናዎችን የምታገኙ ይሆናል። ወደ ቅኝታችን አመራ ካለፈው ሳምንት እለተ ማክሰኞ ጀምሮ በትግራይ ክልል በተለይም በተመረጡና የህዋት የሽምቅ ውጊያ ቡድን ሰፍሮባቸዋል በተባለው አካባቢዎች ወታደራዊ ሆነ ዘመቻ ሲካሄድ መቆየቱ የሚታወስ ነው። የወታደራዊ ዘመቻ የተካሄደው ታድሶ በሚል የህዋት የጦር አመራሮች ወጣቶችን እድሜያቸው አልደረሰ አፍላ ልጆችን በመሰብሰብ የኢትዮጵያ ህዝብ ምርጫ በሚያከናውንበትና ለምርጫ በሚዘጋጅበት ጊዜ አሳቻ ሰዓት ፈልጎ በትግራይ ክልል በመከላከያ ሰራዊት ቁጥጥር ስር የሚገኙ ከተሞችን ለመቆጣጠር ማለማቸውን ተከትሎ የተካሄደ ዘመቻ ነው ተብሎለታል። በዚህ ዘመቻ የኢትዮጵያ ሀገረ መከላከያ ሰራዊት በአየርና በምድር የታገዘ የጦር ሰራዊት ድብደባ ያካሄደ ሲሆን በዚህ ደግሞ አንዳንድ የዋት ጄኔራሎች ሲመሯቸው የነበሩ የሽምቅ ቡድኖችን ሙሉ በሙሉ መደምሰስ የቻለ ሲሆን በከተሞች ታስቦ የነበረውን የሽብር ጥቃትና የባንኮች ዘረፋም መቀልበስ መቻሉ ነው የተነገረው። ትላንት ሰኔ 15 ቀን 2013 ዓ.ም እለተ ማክሰኞ በአንዳንድ የትግራይ ክልል አካባቢዎች ከፍተኛ የሆነ ውጊያ የተካሄደ ሲሆን በዚህ ውጊያ ህወሓት ከባድ ሽንፈት እንደደረሰበት ነው የኢትዮጵያ ሀገረ መከላከያ ሰራዊት የጠቆመው። ከሽንፈቱ ባሻገር ወታደራዊ ስልጠና በአግባቡ ያልወሰዱ አላስፈላጊ የሆኑ በህግ የተከለከሉ አደንዛዥ እጾችን እያስጠቀመው ህፃናት ልጆችን ለወታደራዊ ስልጠና አሰልፈው የነበሩት የህወሓት ጄኔራሎች ኃይላቸውን ማሰባሰብ በማይችሉበት ደረጃ እንደተመቱ ነው የመከላከያ ሰራዊት መረጃ የሚያሳየው። በአንጻሩ የህወሓት አመራሮች የመከላከያ ሰራዊት አባላትን እንደማረኩ ከዚህ ውጪ ደግሞ አንዳንድ የትግራይ ክልል ከተሞችን በቁጥጥር ስራቸው እንደዋሉ ነው እየገለጹ የሚገኙት። በአዲስ መልኩ የተሸሙት የህወሓት የሽምቅ ውጊያ ቃል አቀባይ የሆኑት ገብረ ገብረ ጻድቅ እንደሚናገሩት ከሆነ በርካታ ከተሞችን ኢላማ በማድረግ ጥቃት መፈጸም የጀመሩት ባለፈው ሳምንት ነው። በዚህም ወታደራዊ ተሽከርካሪዎችን ማውደማቸውንና ወታደሮችን መማረካቸውን ገልጸዋል። የኢትዮጵያ መከላከያ ሰራዊት ግን የህወሓት ቡድን አገኘውት ያለውን ድል እጅግ የፈጠራ ወሬ ሐሰት ሲል ውድቅ አድርጎታል። የህወሓት የሽምቅ ቡድን አባላት እንደሚናገሩት ከሆነ ከኤርትራ 45 ኪሎ ሜትሮች ርቀት ላይ ወደምትገኘው አድግራት ከተማ መግባታቸውን ቢቢሲ አገኘውት ባለ መረጃ ዘግበዋል። ከመቀለ ከተማ ውጪ ደግሞ በክልሉ የሰሜናዊ ክፍልና በራያና በእንደርታ እንደዚሁም በሰቆጣ ወሰኖች አካባቢም ውጊያዎች እንደተካሄዱ እየተናገሩ ይገኛል። የኢትዮጵያ ሀገረ መከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት ግን ከባድ ውጊያ እንደነበር አረጋግጠው አማጽያኑ ከተሞችን የጦር መሳሪያዎችን ወይንም ወታደሮችን ማርከናል ያሉት ጉዳይ እጅግ አስተት ነው ሲሉ አጣጥለውታል። የኢትዮጵያ ህዝብ ምርጫ በሚያካሄድበትና የታላቁ ህዳሴ ግድብ ሁለተኛ የውሃ ሙሌት ለመከናወን በዝግጅት ላይ በሚገኝበት በዚህ ሰዓት ሽብርተኛ ህወሓት ታዳጊዎችን በማሰለፍ በሽብር ተግባራት ላይ ተሰማርቶ ነበር ብለዋል ኮሎኔሉ። የተካሄደው ዘመቻ የህወሓትን ቡድን መሪዎችም ለመያዝ አላማ ያደረገ ነበር ብለውታል። የኢትዮጵያ ሀገር መከላከያ ሰራዊት ወታደራዊ ውጊያዎች የተካሄዱት በተመረጡ ቦታዎች ነው ብለዋል። በዋናነትም አድግራት ከተማን ለመቆጣጠር ሙከራ ያደረጉትን የህወሓት የሽምቅ ውጊያ አባላትን ለማስቆምና ለመደምሰስ የተካሄደ ከዚህ ባለፈም የህወሓት ወታደራዊና ፖለቲካዊ አመራሮች ይገኙበታል በተባለ ተምቤን አካባቢ የተካሄደ ወታደራዊ ዘመቻና የህወሓት አመራሮችን ለመያዝ ኢላማ ያደረገ ኦፕሬሽን ነበር ብለውታል። በተምቤን አካባቢ በተካሄደ ወታደራዊ ኦፕሬሽን ከሰሞኑ በህወሓት የተለያዩ የማህበራዊ ትስስር ገጾች ላይ ቃለ ምልልሶችን ሲያደርጉና ሲያለቅሱ የተስተዋሉት ጀነራል ምግብ ኃይለ ሲመሩት የነበረው የሽምቅ ውጊያ ቡድን ሙሉ በሙሉ መደምሰሱን ነው ከስፍራ የሚገኘው የመረጃ ምንጮች የጠቆሙት። ከሰሞኑ እንደሚታወሰው ከሆነ በሶስት የጦር ሰራዊት ማለትም አርሚ 1 አርሚ 2 እና አርሚ 3 ተብሎ በተከፈለና ታድሶ በተባለ መርሃ ግብር ሲዋቀር የነበረው የህወሓት የሰሞነኛው የሽምቅ ውጊያ ስብስብ በተለያዩ ቦታዎች በተዘጋጁ የሙዚቃ ድግሶች እንደዚሁም ጭፈራዎችና የስነ ጽሑፍ ፕሮግራሞች ላይ ኃይላችንን አሰባስበናል የመከላከያ ሰራዊትንም ከመድራችን እናስወጣለን ሲሉ በዳንኪራ የታገዘ መልእክቶችን ሲያስተላልፉ ተስተውሎ ነበር።
ይህንን ተከትሎ ህወሓት በድጋሚ መሳሪያ እየታጠቀ ነው፣ ኃይሉንም እያጠናከረ ነው የሚሉ መረጃዎች እየወጡ የነበረ ቢሆንም የመከላከያ ሰራዊት ግን በአየርና በመድራ ለበታገዘ የማጥቃት ኦፕሬሽን ይህንን ታድሶ በሚል የተሰባሰበ የህወሓትን የሽምቅ ውጊያ ሰራዊት ሙሉ በሙሉ መደምሰሱን ነው ያስታወቀው። የኢትዮጵያ ሀገር መከላከያ ሰራዊት በአዲግራትና በተንቤና አካባቢ የተካሄደው ወታደራዊ ኦፕሬሽኖችን በተመለከተ ተጨማሪ መረጃዎችን አጠናክሮ በቀናት ልዩነት ውስጥ ለህዝብ ይፋ እንደሚያደርግ ነው ያስታወቀው። የተወደዳችሁ የሸገር ታይምስ ቤተሰቦች ለማለዳው ያዘጋጀንላችሁ ልዩ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ፣ ሼር እያደረጋችሁ ሸገር ታይምስንም ሰብስክራይብ እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። በያላችሁበት በድጋሚ ሰናይ ጊዜ ሆንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።